ኃይለኛ የጭንቀት መንፈስ በጣም ፍርሃትና ጭንቀት ያለብሽ ሴት ነይ ልጸልይልሽ አሁን እሱ ለሱ በኢየሱስ ስም ስር ኃይለኛ ፍርሃትና ድንጋጤ ነው ውስጥሽ የገባውና እብደት ነው የሚከታተልሽ አንቺ ሴት ፍቃደኛ ከሆንሽ ነይ ልጸልይልሽ በናዝሬቱ በኢየሱስ ስም አንተ የድግምት መንፈስ ሶስት ጊዜ በኃይል ጩና አውጣ ካውጣ ወጣ ካውጣ አንተ በኃይል ለመጨረሻ ጩና ወጣ ካውጣ ከዚህ ቀን ጀምሮ ህይወትሽ በሰላምና በደስታ የተሞላ ይሁን አራምቦዴ ጅሬኝኬ ገመዲና አንተ አሜን ከንጀምሮ ሁሉ ነገርሽ አዲስ ይሆናል ባይ ካናምቦዴ ወንትኬ ሁንዱ እና ሐራታ በተኛሽበት በመኝታሽ ላይ የሚያሯሩጥሽ ጅብ ከዛሬ ጀምሮ አራምቦዴ በከይ ጭስተ ጥሪ በከይ ሰቲ ከሲአራ ከሲአሪያቱ ወራብች ዴሜጅራ አሜን አይማታም አማምቦዴን ዱፉ አሜን መቃ ጎፍታ ኢየሱስ ይባርክሽ ኤቭሪዋን ሂጂ ግቢ እሺ ራስ ምታት ለምን ያክል ጊዜ ነበር የሚያምሽ እንዴ ገድንሽ ቆየ አሁን ሲጸለይ ምን ሆነ የለም ወጥ ተፈወሽ ኦሮምኛ ነው እቺው ሁለቱ ይችላሉ ኦሮምኛ ሁለቱ ሁለቱ ምንድነው አማርኛ አማርኛ እስቲ ባሮምኛ በደንብ አብራሪ ይለን ተርጓሚ ያው እዛ ጋር ያለው ወንድማችን ጋጂ ሲስጥፍ ማታንከ ባይ ነርኩ በቱሬ እንትን ራስ ምታት እኔ ነዳተ ቱሬ ኦጋስት ፍንቴ ሙ ካይና ካቱ አበዳተኒ እናና እስ አሁን ሲጸለይልሽ ምን ተሰማሽ አረ ሰላም ወደዚህ ስመጣ በጣም ተነሽ ውጪ ውጪ ላይ ነበር ያስፈራይ ነበር ጭንቅላቴን ያመኝ ነበር አሁን ግን ወደዚህ ስመጣ ልክ እዚህ ጋር ስቆመ ሰላም የተለቀቀ አሜን አሁን ሰላም ነሽ አዎ ሰላም ነኝ እውነትሽ ነው ሙሉ በሙሉ ሰላም ነሽ ሰላም እሺ ጌታ ይባረክ ነይ ጨብጭኝ እስቲ ሰይ ሰላሙኝ አይኔ ነኝ ንገራት አንቺን ነፃ ጌታ ያወጣሽ በላት ሲዋ ቀዩን ብሊሰ ሲባሲየ ከህመም ሳይሆን ከአይነ ጥላ መንፈስ ነው ዲቤሮ ዱንቴን አይነ ጥላ ራስ ሲባሲየራ በሮሚኛ አይነ ጥላ የሚባል መንፈስ ነው ባረከ እግዚአብሔር አንቺን በኃይለኛ የዝማሬ ከባት ይቀባሻል ዋቀዮን አማን ቦዴ ፋርፈና ደም ባዬ ሲዲባ አሜን አዮ እቺን ልጅ ይዋት ታያላችሁ የተቀባይ ዝማሬ ተሆናለች አሜን አሁን ከዚህ በኋላ ይወልሽ ባይብል ስታነብይ ስትጸልይ ዝም ብሎ መዝሙር ውስጥሽ ይፈሳል አሜን የዝማሬ ከባት እሺ አንተስ ምን ሆነልህ አኔ ቀደማ ትንሽ ልቤንና በቅርብ እንኳን አሉ ልጆች የኔ ጓደኞች የሆነ ስራ ገብቼ ነበርና በጣም ነው ያመመኝ እና ለሶስት ቀን ነበር ጓደኞቹ እየታላችሁ ታካላችሁ ናስቲ ኑ ኑ ሮጥ ብላችሁ ቶሎ ዱብ ዱብ በል ኑ ሮጥ ብላችሁ በዛው ቀባት ያገኛችሁ ኮትሜ ከኋላ አይ መታቁ ብቻ የሱን አሁን ታሪክ የሆነውን ነገር መታቁ ናስቲ እሺ እና እነኚህ ሁለቱ ናቸውና ግቢያቸው ውስጥ እነሱ ግቢ ውስጥ ታቁ ነበር አዎ እንዳመመው አዎ አንተም ታቅ ነበር አዎ እሺ በጣም ነበር ሊገለኛለውና ልክ እንደዚህ መድኃኒት ቤት ሄጄ እሺ ተወግቼ ምንም አልዳንኩ አዎ
እና ከዛ ሲያቀተኝ መጨረሻ ላይ በቃ ተዘርግቻለሁና እነሱ ናቸው እንዳለ ሰዎች ሰብስቦ ይጸልዩልኝ ማለት ነው። ልክ እነሱ ሲጸልዩልኝ ያወራው ነገር አዎ እሺ እና አይን ኩላሊቴን ያመኝ ነበር ቀደም እዛ ጋር አይልም በሚሰጠኝ በክርስቶስ ሁሉን ይችላል ስትል ነገር ግን ራይ አይቼ ነበር እዛው ጋር ማለት ነው። እሺ ራዩ ምንድነው? ነጸብራቅ እሳት በዚህ ጋር ሲመጣ አዩ። ልክ ሲመጣ ባንተ ልብ ውስጥ አልፎ የኔ ልብ ሲነካኛል። አጃባ እውነተኛ ራይ ነው። አጨብጭቡ ለጌታ ክብር። እሺ ከዛ ነካ በጣም በሚነካብኝ ሰዓት ፈራው ውስጤ ማለት ነው። ክብር ያለበት ሰው ሲያይ አይደለም ገና ሲሰብክ አይደለም ሲያይ ያስፈራኛልና ከዛ ሁለተኛ ያስኩት እንደምንም ማለት ነው ውስጤ ሲቀልጣየውት በዚህ በኩል ማለት ነው ኩላሊቴ በጣም ያመኝ ነበርና ልክ አሁንም ይያየው የእግዚአብሔር ሰው እላለሁ በመንፈሴ የእግዚአብሔር ሰው ቃል ብቻ ተናገረ ነገሬ ዛሬ ይፈታል ብዬ እነግራለሁ። አሁን ሙሉ በሙሉ ህመሙ የለም የለም። አንተ ላይ ደግሞ ይሄ ቅባት እሳት ይባላል። ለጌታ ክብራቸው ይሁን። ስቲ አንድ ሰው ጮሆ ኢየሱስ ይበል። እዚ ኢየሱስ ባሪ ሆነ የፈውስና የበቀል ቅባት በላው ላይ ይውረደበት። አሜን። ለኢየሱስ ክብር አጨብጭቡለ። እሺ ወንድሜ እናንተ ደስ ብሏችኋል? አዎ በጣም ና ነው ነው ወደዚህ ቅባት ሳስ ና ሳስ ለኢየሱስ ክብር አጨብጭቡለት። አካላችሁ የኔ እጄ ራሱ እንደሳት የነደደብኝ። አሜን። ኢየሱስም ታካለ እጄ ተቆጥሮ ይወርቅ እስኪ መስለይ ተቃጠልኩ ነደድኩ ነው ራሱ ታክ። ይሄን እሳት ወደ እናንተ ነው ማስተላልፈው። አሜን። ኢየሱስ ጌታ ነው። አሜን። በቃ የእግዚአብሔር ቅባት በእናንተ ላይ አለ። አሁን ቅባቱ መኖሩ ሰፈር ስትገቡ የሆነ የምታዩት መልከት አለ። የበቀል ቅባት ይገለጥባችሁ። እሳት ይንደድባችሁ። አሜን። ሙጃ ካታ Run up Anate ainu yaye Baman fasuna kaye Atrafrafye Kasashe ainu yaye Basatuna kaye Atrafrafye Akazanya kazanye Akazanya kazanye Yenema Yenema salamenema Yenema Yenema desayenema Eshi Eshi ani demo jore jore yasamam neber jore yasalef nebera lemen yakil gize በቃ ከስምንተኛ ክላስ ከጨረስኩ ጀምሬ ማለት ነው። ምንድነው የሚያሳልፈው? በቃ አልሰማም ብዙ። ኦኬ አይሰማም። ኦኬ ያሳልፋል። ጆሮ ያሳልፋል። ራሴን ይጨንቀኝ ነበር። ኦኬ እሺ። ከዛ አሁን ልክ አንተ በቃ ጸሎት ከጀመርክ ጀምሮ ለምን ያክል ጊዜ ነው የሚያሳልፈው? በቃ አንዳ ብዙ ቶሎ የመስማት እንትን አለው። ኦኬ እስካሁን ድረስ ማለት ነው። ግን ዛሬ ቸርችም አልሄድም ብዬ ነበር። እሺ ቤተሰብ መሄድ አለብህ ብሎኝ ሚጋመን ቤተሰቦች ናቸው ሄዱ ያሉ። አዎ እሺ። እናቴና ከእቴ ጋር ነው የመጣውኝ። እሺ አልሄድም ብዬ ነበር። የሆነ በመክንያት እንደውም ወረቀት ኮፒ ያረጋሉ ምናምን ብዬ ለመቅረት አስቤ ነበር። ግን በቃ የእግዚአብሔር ፍቃድ ሆኖ መጣሁኝ። አሁን ስጸልይ አንተ አንቀጠቀጠኝ። ከዛ ወደዚህ በቃ እሱን ስሰማ ተፈወስኩ። አሁን ሰማለሁ። አይመሮዬም በፊት በቃ ይጨንቀኝ ነበር። መጻፍም ሳይ ትንሽ ካነበብኩ በቃ ይጨንቀኛል። ዝግት ነው ማረገው። እሺ አሁን ግን ተፈወስኩ። ሙሉ በሙሉ ፈውሱ የጸና ይሁን። ናስቲ ወደኔ እኔ ደስ ኢየሱስ ህይወት ውስጥ እግዚአብሔር ብርሃን ይግባ፣ ሰላም ይግባ፣ ፈውስ ይግባ። ተቃጠልኩ፣ ነደድኩ፣ ንደድ ነደድኩ፣ አንለቅ። ምን ልታረጉት ነው የምትፈልጉት? ተቃጠልኩ። እኛ እንፈልጋለን። እ? እንፈልጋለን። ምን ልታረጉት ነው የምትፈልጉት? በቃ እንፈልጋለን። በህይወቱ በቃ ካገርም ያወጣ ነው እንከታተለው። ለዛ ነው ያወጣ ነው። አሁን የማዘን ስማ፣ ስጋውን በል ጮክ ብለ ተናገር። ስጋውን፣ ነፍሱን፣ ነፍሱን፣ መንፈሱን፣ መንፈሱን፣ አይምሮውን፣ አይኑን ለቅቄ፣ ለቅቄ ወደ ሲኦል፣ ለቅቄ ወደ ሲኦል በል። ወደዚህ ህይወት ወደ ሲኦል በል። ወደዚህ ህይወት ሄጃለሁ በል። ሄዳለሁ በል። ሶስት ጊዜ ጮና ወደ ከውስጥ ባህይ ኃይል ጩናውታ ባ ኃይል ጩናውታ ካውስ
ሄድ ካውስቱ በኃይል ጮህ ካውስቱ ተነቅለህ ወጣ በኢየሱስም ለቀቀው ለቀቀው ሁለት ነን ግን ሰዓት ይብላ አንሶት ላይ አንሶት ኢየሱስ ደም ጨብጠኝ ስጋውን ነፍሱን መንፈሱን አይምሮን በሙሉ ነፃ አውጣውት ኢየሱስ ደም ነፃ ነው አንቱ አንሶታው እሺ የሚሰማው ጆሮህን ያዝ መጀመሪያ የሚሰማው እሺ በደንብ ያዝ ደፋንስ መጀመሪያ የሚሰማው እሺ አንድ እኔ ምለው በል አንድ ሁለት አንድ ሁለት ኢየሱስ ኢየሱስ ያድናል ያድናል ባል ከዚህ በላይ ናስቲ በደስታና በሰላም ኑር የእግዚአብሔር ብርሃን ሁሉን ተናን ይቆጣጣል ተባረክ እሺ ወንድሜ